በቤተሰብ ዙሪያ ብዙ ያጠኑ ሰዎች የቤተሰብ የጀርባ አጥንት ይሉታል አንዳንዶች ደግሞ ደም ለአካል እንደሆነ ሁሉ የደም ያክል ለቤተሰብ ደግሞ አስፈላጊ ነገር ነው ይሉታል ይህ ምንድን ነው የቤተሰብ የጀርባ አጥንት ደግሞ የጋብቻ ደም ዛሬ በአንድነት ሆነን ከናንተ የምንመለከተው ስለዚህ በጣም አስፈላጊ የሆነ ርዕስ ነው ርዕሱ ደግሞ ተግባቦት ነው ተግባቦት ወይም ደግሞ communication ተግባቦት ለአንድ ትዳር ወሳኝ ከሆኑ ከዋናዎቹ አንዱ ነው በጣም ጥሩ የሆነ ተግባቦት ያለው ትዳር ስኬታማ ነው ደግሞ ተግባቦቱ በጣም ዝቅ ያለ በዛው ልክ እንደሚጠበቀው ያልሆነ ብሎም የማይሰራ ትዳር ወደ መሆን የሚደርስ ጉዳይ ነው የሚሆነው ስለዚህ ዛሬ ቀን ስለዚህ ርዕስ በመናጠናበት ጊዜ እግዚአብሔር ከኛ ጋር እንዲሆን ጸልየን እንድንጀምር ጠይቃችኋለሁ እንጸልይ እግዚአብሔር የዛለም አባት ጅጋር ገና መሰግነሃለን ዛሬ ቀን ደግሞ ይሄንን መልካም ጊዜ ስለሰጠህን የምንማርበት የምንመካከርበት ራሳችንን የምንገመግምበት ህይወታችንን የምንገመግምበት ትዳራችንን የምንገመግምበት ይሄንን መልካም ጊዜ ስለሰጠህን ተመስገን አሁን ደግሞ እግዚአብሔር አባት ሆይ በመንፈስ አድርገህ ወደ እውነታ ሁሉ እንድትመራን ጸልየን ክብር ምስጋና ሙዳሴም ለአንተ ይሁን በጌታ በኢየሱስ ስም አሜን ተግባቦት በመናስበት ጊዜ በአምራችን ላይ የሚመጸው ሶስት ነገሮች አሉ ብዬ አስባለሁ እነዚህ ሶስት ነገሮች ደግሞ እንዲመጡ የሚያድርጓቸው አስፈላጊ የሆኑ ነገሮች አሉ እነሱ ደግሞ ምንድነው ወደ ተግባቦት በመንመጣበት ጊዜ አንድ መልእክት ላኪ አለ ከዛ ቀጥሎ ደግሞ መልእክት ተቀባይ አለ ደግሞ መንገድ አለ የሚቀበሉት በበት መንገድ ማለት ነው ስለዚህ ያ መልእክት የላከው መልእክቱን እሱ በላከው ይዘት ያ ተቀባዩ ከተቀበለው ከዛ በኋላ ተግባቡ ወደ ማለት ልንደርስ እንችላለን ስለዚህ ላኪ አለ ተቀባይ አለ ስለዚህ ይህ በተግባቦት የምንለው ነገር እንዲሰምር ብሎም እንዲሳካ ስለዚህ አንድ በተግባቦት ውስጥ መቅረት የሌለበት ነገር ቢኖር ምንድነው ንግግር ነው ማለት ነው ንግግር በጣም አስፈላጊ ነገር ነው እንግዲህ ሰው ሐሳቡን በውስጥ ውስጥ ያለውን ነገር ለመግለጽ እግዚአብሔር አምላክ ሲሰራን ያስቀመጠልን ነገር ቢኖር መናገር መቻላችን ነው ቃላት መኖሩ ነው ስለዚህ እነዚህ ነገሮች በውስጣችን ውስጥ ያሉ ነገር ሐሳባችን ሊሆን ይችላል ማነታችን በንግግራችን እንገልጣለን ማለት ነው ስለዚህ ንግግር በጣም አስፈላጊ ነገር ነው ስለዚህ አንድ ስኬታማ ትዳር የሚለካው አንደኛው መናገር በመቻሉ ነው ማለት ነው መናገር በመቻሉ ነው ስለዚህ መሰበር ያለበት አንዱ ትልቁ ነገር ቢኖር ዝምታ ነው ዝምታ መሰበር አለበት አንዳንድ አባባሎች አሉ እንደየአውዱ መተርጎም ያለባቸው እንደየአውዱ መተርጎም ያለበት አንዱ ትልቁ ነገር ቢኖር ምንድነው ዝምታ ወርቅ ነው የሚባል ነገር ነው አዎ ዝምታ ወርቅ ነው ግን መቼ ነው ወርቅ የሚሆነው የሚለውን ነገር መፈተሽ ያለብን ቢያስባል ዝም አይነቅ ዝም የሚባል አባባል አለ በአማርኛ እሱም ቢሆን መቼ እንዴት የሚለውን ነገር መተርጎም አለበት ወደ ትዳር ወደ ተግባቦት በምንመጣበት ጊዜ ግን
زمتا مسبر على بيت عندن سوتش سميتا تشون اندما قلت ميوستوت ارمتشا منتنو زم مالتنو زم مالتنو اني بتعم تزي لنجال ب تدار جيزي يمجم مريعو تشو عمتات قديك سو خلو قادنيو تشيمي قرون ناقر خلو نيني مياكوين بيه ماسبو ب سميتون بدن بارغو يمي قلت عين سونو مي قمتين جن عندان جيزي ها هي جيتشت يمي بالو ناقر كم افرات يتنسى جيتشت يمي بالو ناقر كم افرات يتنسى حساب ساي قلت لبالبيتي حسابين سال قلت لبالبيتي حسابين سال قلت كوي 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 نا كزو هلا يسبب سبب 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 نا كزو هلا بمندنو يمي قلتو بزمتا ماتو يه زمتا ديون بتاعم فورمال ترمونو بيلاو قوانقوا كورفيانو ماتنو يعني قرأي دلن كورفيا دقمو مندنو بتاعم يالبسل يهزقان بحرينو يعني قرأي دلن سلازي يه لتكبابوت يماس فلك نجرنو إيه زمتها مجلت علبت إيه عند موجد علبت بق ك كبيت موجد مسبر كعلبت نجر بينور كبيت هاش مدة كعب عنده كورفيانو زمبرو زم معلتنو إيه لا تقبوت سأرنو بمفتيه سيحون ميهونو تشجرنا ميهونو هول كجيدا مو ميفلقو نقربي نور مدنو بمفتيه سعيد مهون جي بتشجر سعيد مهون اي مكر ليلا قريخ نقجر بميمت عبت كيزي بأمراتشين ممتعتي هاللبت بتدار وست لنلا ما مدو يميقبا نقربي نور مصعف كدوس مدنو ميلو اونت انتنا اقرو نميلو اونت انتنا اقرو اونت بتعم أسفل لقي هنا نقرن بتريلي تدار أونت بتعم أسفل لقي نقرن نكراتشن هو الأونت مهون على البيت عندنا نجزي اليوم وده تدار عندنا مواشيت يري اللبن نقرأ شيئا إن قبل مواشيت يري اللبن نقرن بتعم جزوف نقرن جن أونت نو نت آي مياوت أو سيبال اونتم نصام يعوطا اونت نو سلا راساتشن اونت يخونه مردات منور አለበት መጀመሪያ ከራሳችን መጀመር አለበት ስለዚህ اونت የሚባለው ነገር ዲፋይን ከማድረግ ልክ እስቲ በሐሰትን ፍች በመስጠት ከዛ በኋላ اونت ምን ማለት እንደሆነ እንረዳ ሐሰት ማለት ማለት ነው አንድ የተረጋገጠ ነገር የተከሰተ ነገር بليلا ملك قيرو اندال هونه نجر هونو مغلط اسو وشت وشت عندنيا وسنو ሁለተኛ وشت دغمو منتنو اونتن ياوقو اندال اوقو مهون راسو سو دغمو منتنو وشت نو وي دغمو اونتن بغماش اناجر وسو بيهون وشت نو سلازي عندنا نغزي وشت كمناجر بلاي يهيوت زيبي ميهونبتن بزا مكنياتو لايف ستايل ميهونون بزا مكنياتو ብዙ ሰው በውሸት ዓለም ውስጥ ይኖራል የሚባሉም ከዚያ ተነሳል ከራሱ ጋራ ውሸት የውሸት ስብእና አለው ብለንም እናሰው ከዚያ ተነሳል ለምን ትክክለኛ የሆነ ስዕል ስለራሱ ከሌለው ወይ ደግሞ ስለራሱ የሚያውቀው ነገር ሁሉ ጊዜ እንዳያውቀው አድርጎ የሚዘጋው ነገር ካለ ከዛ በኋላ ይሄ ውሸት ነው ስለዚህ እውነት መነጋገር አስፈላጊ ነው ይሄ በጣም ለናራብረው የሚገባ ባህል ነው እንደ ፍግ ነው እንደ ትልቅ ማዳበሪያ ነው ለትዳር ኡነት ስለዚህ ኡነት ለናገር ይገባል ነገር መጽሐፍ ቅዱስ ኡነትን ብቻ ተናገሩ አይልም ኡነትን በፍቅር ተናገሩ ነው የሚለው በፍቅር ስለዚህ ፍቅር ደግሞ በጣም አስፈላጊ የሆነ ነገር ነው አንዳንድ ጊዜ ኡነት ለብቻው ሴፍ ነው ሊሆን የሚችለው አንዳንድ ጊዜ ሴፍ ይሆናል አንዳንድ ጊዜ ይገርላል
عندن سون لمجدل عندن سون لمعطفات عندن سون زك لمعرك كسو النتر على موتات هيميليت لمعرك نتأكم بتاعك إيه تقروا عدل قل من دونهم هنا البيت أونت أفكر من ناكر عند مصحف لاي وده خصوص يميادرس من قر من ميلو مصحف لاي يتزعف النجار سانة بول جزيل بينك عن يعني كريستوس أونتين ناكر نبر أونتين بأونت يجسد نبر نجار قنول جزي عينو تشو بأنبا دموم دمسو بفكر يتك عنيه نبر ترى لي صحفيه سلازيح أونتين بفكر من ناجر أسفل لاجينو يمن البيت كزيح أقويانو إيه بيت أما أسفل لاجي نجارنو نجقر بيت أما أسفل لاجي نورنال سن النجقر أونت من ناجر بيت أما أسفل لاجي نورنال دقمو أونت بيتشا سايون بفكر الناجر بلنال ليلاو دقمو استي أولوس لوك أولاسي سو ووش كولاسياس لنبورو كريستيانوش يز عفون مراف عارات كتر سدستن استين نام ببنا الزاوس رمو انديت من ناغر اندار لبن انوك لغيان داندو انديت اندت ملسو اندامي كباتشو تاو كوزن نغقراتشو كل جيزي بچاو اندتك امما بچاقايون بچاو اندتك امما بچاقايون كريش مزعف قدساتشين بزو بوتاوشيدن سن ملكت انتيت كريستيانوش من ناغر اندار لباتشو نغقراتشين انتيت مهون اندار لبت يستمرنا سلازي السون اندستاندار دايدن وده زامادك يتبك ابنال لتداراتشين نو بات اماس فلاكي يوانا ناغر بيدو نغقر لزانو بزو عباباروش سلاك عال يمين ناغر وطماتنو በአማርኛም ብዙ አባባሎች አሉ ያስባሉ በቃ ያፎለምታ ምናምን የሚባል ብዙ ነገሮች አሉ ያስባሉ ቃላት በጣም አተራርካሉ አንዳንድ ጊዜ አጥንት ስብራት ሊድን ይችላል ይባላል በቃል የተሰበረ ግን ሊድን አይችልም ይባላል ከዚህ ተነሳ ስለዚህ ቃላት በጣም አስፈላጊዎች ናቸው የማይረሱ ናቸው ብዙ ሰዎች እንግዲህ ስብራታቸውን ይረሳሉ ይሄ ፊዚካል የሆነ አካላዊ የሆነ ስብራታ እነዚህ ቃላቶች ግን ሁሉ ግዜ እንደገና እየቆጣቸው ይነራሉ ለዚህ ነው ጳውሎስ አንደኛ በጨው በጨው ጨው እንግዲህ ብዙ ጣዕም ይጨምራል ጨው እንግዲህ ያድናል ይፈውሳል ጨው እንግዲህ ፕሪዘርቭ ያደርጋል ያቆያል አንድ ነገርን እና ጨው የጣዕም ملكتنا يت عفاج النت ملكتنا شو يدل لو نجر بتأم دس يميل عيد اللهم عندن بتأم ملك ملكام يهون سووتش بتأم دس يميل سووتش لما جلتس قدي بتغني عن قان من لان شو اللهو نلال شو اللهو شو اللهو شو اللات بلن انجلت علن بتغني عن قان نا من مالتنا هي بقى شو من يأكل ጥሩ ነገር እንደሆነ ለማሳየት ነው እንግዲህ ፈዋሽነቱን ጣዕሙን ለማሳየት በጨው የተቀመመ ይሁን ንግግራችን ጣፋጭ ይሁን ጣዕም ያለው ንግግራችን የሚያድን የሚፈውስ ይሁን ከዛ ቀጥሎ ደግሞ በጸጋ ይሁን እሺ ጸጋ ማለት ህይወታችን ነው ሌላ ነገር አይደለም ምንኖረው ከጸጋው የተነሳ ነው የዳነውን በጸጋው ነው እንጂ ጃጅመንታል አይሁን ኮንደም ያደርግ የሚፈርድ የሚኮንን በቃ ሰውን በቃ የሚጎዳ ከሰውነት የሚያወጣ አይሁን እንዴ ታዲያ ምህረትን የሚያደርግ ምህረት የተሞላ አይሁን ስለዚህ ይሄ በጣም አስፈላጊ ነገር ነው ስለዚህ ስንነጋገር እነዚህ በጣም አስፈላጊ ነገሮች ናቸው ሌላ ወደ ስነ ልቦናው ዓለም እንምጣና የስነ ልቦናው ዓለም ደግሞ እንግዲህ በዚህ በ ተግባቦት ዙሪያ ብዙ ያጠኑ ሰዎች እንግዲህ ስትነጋገሩ the i statement ተጠቀሙ ይባላሉ the i statement እኔ አሁን not the you statement ያንተ ወይ ደግሞ ያንቺ አይደለም ብዙ ጊዜኛ ምንድነው ስናወራ አንተ እንደዚህ አደረግ
አንቺ እንደዚህ ያደረክ አንተ እንደዚህ ያደረክ አንቺ እንደዚህ ነህ አንተ እንደዚህ ነህ ይሄንን ይቀርና ከዛ በኋላ the I statement መጠቀም ማለት ግን ሁሉንም ነገር ከራስህ ስሜት ከተጎዳህ ምን እንደጎዳህ እንዴት እንደጎዳህ ከጉዳት ደግሞ በእንደዚህ አይነት ሁኔታ ልትን እንደምችል በቃ በራስህ ነገር መግለጽ the I statement ማለት ይሄ ነው እና ሌላውን ጣቶቻችን በሙሉ ወደ አጋራችን ከማድረግልን ከራሳችን point of view በራሳችን አንጻር የሆነውን ነገር መግለጽ ማለት ነው እንግዲህ እኔ ካዘንኩ አዝኛለሁ ማለት ነው ያሳዘነኝ ደግሞ ይሄ ነው እላለሁ በዚህ ደግሞ በጣም እንደዚህ አይነት ስሜት እየተሰማኝ ነው ብለን እንገልጻለን ከዛ በኋላ እስከ መፍትሄው ድረስ መዘርጋት ማለት ነው ወይ ደግሞ እስከ መፍትሄው ድረስ ሐሳብን መግለጽ ማለት ነው ይሄ the I statement የሚባለው ይሄ ነው ይሄ በጣም መሰረታዊ የሆነ ነገር ነው ብያምናለሁ አንዳንድ ሰዎች ደግሞ ይሄ assertiveness የሚሉት ነገር አለ እሱ ደግሞ በቃ ስሜታዊ ሳትሆን ስሜት ሙሉ በሙሉ ሳይቆጣጠርህ ሐሳብህን በአግባቡ መግለጽ ማለት ነው ይሄ በጣም አስፈላጊ ነው እንመጣበታለን ወደ ሁለተኛው ክፍል ስንመጣ ግን ከዛ በፊት ግን ነው የምፈልገው ነገር ቢኖር ምንድነው እንደ መግቢያ ለሁለተኛው ስሜቶቻችን ጋራ በደንብ የተዋወቅን ሰዎች ነን ቢያላስብም በተለይ እኛ ያደግንበት ባህል ስሜቶቻችንን እንድናቅ አድርጎ የሚያሳድግ ባህል ነው ብዬ አላምንም እኔ በግሌ ማለት ብዙ ጊዜ ለዛ ነው መጥፎ ስሜት ይስማኛል እንላለና መጥፎ የሚባል ስሜት አለ ወይ ብዬ ጠይቃለሁ መጥፎ የሚባል ስሜት አለ ወይ መጥፎ የሚባል ስሜት የለም ስሜቶች አሉ ወይ ፍርሃት ሊሆን ይችላል ወይ ተስፋ ቢስነት ሊሆን ይችላል ወይ ብቸኝነት ሊሆን ይችላል ወይ የመተው ሪጀክት ደም ሆነ ነገር ሊሆን ይችላል ስሜቶች ብዙ አይነት ስሜቶች አሉ እነሱን በደንብ ባርጎ አይደንቲፋይ አርጎ በደንብ ባርጎ አውቆ እንደዚህ አይነት ስሜት ይስማኛል ማለት መቻል በጣም ስሜቶችን ማወቅ ይጠይቃል ስለዚህ ስሜቶችን ካወቅን ደግሞ ከዛ በኋላ የሚሰማንን ስሜት ለይተን አውቀን መግለጽ እንችላለን ማለት ነው ሶ ምንድነው ያልን ያለ ነው ለመልካም የሆነ ተግባቦት ለመልካም የሆነ ተግባቦት አንደኛ መነጋገር ያስፈልጋል ሁለተኛ ማለት ስንነጋገር እውነትን መናገር አለብን ሶስተኛ ስንነጋገር በፍቅር መናገር አለብን አራተኛ ንግግራችን በጨው የተቀመመ በጸጋ እንዲሆን መጽሐፍ ቅዱስ ይመክረናል አራተኛ the I statement የሚባለው እኔ የእኔ አረፍተ ነገሮች በእኔ ነት ዙሪያ አንድ ሰው በራሱ ስሜት በራሱ አንጻር ነገሮችን መግለጽ እንጂ አንተ ወይንም አንቺ የሚለውን ነገር ማስወገድ አለበት ብለናል የመጨረሻውን ቲፕ ነግራችሁ የምፈልገው ነገር ቢኖር አንድ ትልቅ የሆነ እውነት አለ የእውነታ ምንድነው ኮሙኒኬት ስናደርግሳለ ስንግባባሳለ ስንነጋገርሳለ የቃላት ድርሻ በጣም በሚገርም ሁኔታ የቃላት ድርሻ ስንት እንደሆነ ታውቃላችሁ የቃላት ድርሻ 7% ነው አው ቃላት መምረጥ አለብን ቃላት ግን የሚይዙት 7% ነው ስለዚህ ቃላት በጣም አስፈላጊዎች ናቸው ግን በሙሉ ከመቶ 7% ናቸው አስፈላጊዎች 38% ግን ቶን ነው ቶን የምትናገርበት መንገድ እና ቶን ይሄ ድምጽህ እኔ ይሄን ነገር ሳስብ አሃ በምን እንዲገባኝ አደረኩ the what and the how ብዬ ማለት ነው በምን እና እንዴት አያችሁ እኛ ምን ልናገር ነው የሚያሳስበን ግን ከምን ልናገር በላይ እንዴት ልናገር ነው ትልቅ ዋጋ ያለው እንዴት ምን አስፈልጊ ነው ምን ልናገር የሚለውን
قالاتوچهن اندتاك قالاتوچهن بمن عيت منجد اندمتادراج ادراجت ترو يهن عرفت نجر لماسب علاما يالو نغغر اندتناجر نغغروچ كله نغغر ناتشو ماز ايدلم بيربز نوراچو يگبال علاما نوراچو يگبال يمت حسابهن بدن بارغو ليغلصله يمشنون قالاتوچ مسبسب علب اوكي سلازي ذا وات ماترز معناتو هي وات يمنلو انديت يمنلو نجر بتام تلك موت عالو جن سبات كمتولو تلكو انديت نو the how انديت انديت هادرقير الناكرو بهمنا عايتون يتاع لقلتو قلت اتام منلو يهي ما انو يهي دمتون تونون سو وده سال اساس منت برسنت نو ميزو كزا امسا امس برسنتو يميزو من دنو بنلو جسجر نو قلت اتا نو قلت اتا بزو سو وش بك وده قلب جانو مياتو كورت كن قالو راسو مقلت مشال اللبت سميت خيني ሁለንተናህን ማለት ነው አንዳንድ ጊዜ የቃላት እጥረት ያላችሁ ሰዎች እንኳን በፊታቸው በተለያየ መንገድ ሲገልጹት እንመለከታለን በቃ በውስጥ ውስጥ ያለውን ይሄንን ቃል ከስሜት ጋር አጅበው በተለየ መንገድ ይገልጹታል ስለዚህ 55%ቱ ይሄን ነው የሚይዘው ስለዚህ ያቺ ቲፓ ምንድነች በምንናገርበት ጊዜ ምን ልናገር ብቻ ሳይሆን እንዴት ልናገር የሚለውን ነገር ማሰብ መቻለብን ቢያስባለሁ እኔ ይሄን የተማርኩት በምን መሰላችሁ አንድ ቀን ኮሚቴ የሆነ ትልቅ ኮሚቴ ውስጥ ተሰብስበን በመናገርበት ጊዜ አንድ ትልቅ አጀንዳ ነበር የነበረው ሳቦታ ላይ ተናገርኩ ሐሳቤንና የተናገርኩት ነገር እውነት ነው እና ተናገርኩ ከዛ በኋላ አንዲት ጓደኛዬ ነበረች እዛ የኮሚቴ አባልና ሮቤል አለችኝ እንዴት ነው የተናገርከው ስትለኝ በቃ ትክክል እኮ ነው የተናገርኩት ስት ነው እኔ ስለ ትክክል አልነት አይደለም የተናገርኩት እንዴት ነው የተናገርከው እኔ ጥያቄው እንኳን አልገባኝም ነበር አንዳንድ ጊዜ ጥያቄው እንኳን አልገባኝም ምን ማለትሽ ነው በቃ ይሄ ተናግሬያለሁ ከዛ በዛች ሆነን በመጨረሻ የኮሚቴው ዋናው ቸርፐርሰኑ ሐላፊው መጥቶ ምን አደረገ ተናገረ እና ሲናገር እኔ ተናገርኩት ነው የተናገረው በቃ እንደ መቋጫና ፋይናል ያደረገበት ነገር የተናገርኩት ነው ከዛ ዞር አልኩና ይሄ አይደል እንዴ የተናገርኩት አለችኝ አሁንም አልገባህም አዎ ይሄን ነው የተናገርከው ግን እሱ የተናገረበት ያለው መንገድ እና አንተ የተናገርከበት መንገድ በጣም ይለያያል በጣም ይለያያል አንተ ለኮሚቴ በማይመጥን መልኩ በጣም ዝም ሆነ ነው የተናገርከው እሱ ደግሞ አዎ የተናገርክበት ነጥቦች ሊሆኑ ይችላሉ ግን እነዛ ነጥቦች በጣም በጥሩ ሁኔታ ለኮሚቴ የሚመጥን መንገድ ተናገረ አጭ ከዛ በኋላ ትምርቴን ተማርኩ ላችኋለሁና ብዙ ጊዜ ምን አይደለም እንዴት የሚለው ነገር ማሰብ አለብን ቢያስባሉ በትዳርም እንደዛ ነው እንዴት እንናገራለን ቶናችን በጣም አስፈላጊ ነው ወደ ሁለተኛው ስንመጣ እንግዲህ ሁለተኛው ማዳመጥ ነው ማዳመጥ በመጽሐፍ ቅዱስ ውስጥ ስለማዳመጥ ብዙ ነገር ይናገራል ማዳመጥ ትልቅ ዋጋ እንዳለው መጽሐፍ ቅዱስ ይናገራል እስቲ ወደ ያዕቆብ ምዕራፍ 1 እንሂድና ያዕቆብ ምዕራፍ 1 ቁጥር 19 ሄደን ስናይሳለ እንደዚህ የሚል ሐሳብ ያዕቆብ ይናገራል 1:19 ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን አጭ በጣም የፈጠነ ይሁን የሚለው ለመስማት ነው ለመናገር አይደለም አንዳንድ አባባሎችም አሉ አይደለ እግዚአብሔር ሁለት ጆሮ ሰጥቶ አንድ አፍ የሰጠን ብዙ እንድንሰማና ትንሽ እንድንናገር ነው ነገር ግን ኃጢያት ዝብርቅርቁን ስላወጣው ብዙዎቻችን መናገርን እንጂ ማዳመጥን ፌቨር አናደርግም አንዳንዶቻችን ደግሞ አንድ ሰው ስላስጨረስን ያዳመጥን ይመስለናል ማዳመጥ በጣም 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 ትልቅ ሳይንስ ነው ማዳመጥ በጣም ጥልቅ ነው ሐሳቤው ስለዚህ አንዳንዶቻችን ዝም ብለን እስቲ እናጨርሰው ብለን ዝም ብለን ስላሰማነው ዝም ብለን ቦታ ጊዜ ስለሰጠነው በቃ ስለጨረሰ በቃ አዳመጥኩት ሰማሁት እንላለን ይሄ አይደለም ማስማት ማዳመጥ ሌላ ጉዳይ ነው ማስጨረስ አይደለም ትዳር ውስጥ ተግባቦታችን ጠንካራ እንዲሆን
መናገር ብቻ ሳይሆን መስማት ማስፈልጊ ነው በጣም አጥማጭ መሆን አስፈልጊ ነው ታዲያ ስናዳምጥ ማዳመጥን የሚከለክሉ አንዳንድ ነገሮችን ልናገርስቲ ማዳመጥን የሚከለክሉ አንዳንድ ነገሮች ምንድናቸው አንዳንድ ጊዜ ድካም ነው ድካም ድካም ስላችሁ ይሄ ፋቲግ የምንለው አካላዊ የሆነ ድካም አምራው የሆነ ድካም እንግዲህ ምድር ከተረገመች በኋላ በኃጢያት ያው በወዝህ ጠርገህ ትበላለህ አይደል ተባለ በጣም እንደክማለን ሰው ቁጭ ብሎ እንኳን ይደክማል ይዝላል በሐሳቦች በተለያየ መንገድ ዓለም በጣም አድካሚ ነች ስለዚህ አናን ጊዜ የመስማት ነገራችን የሚፈትነው ድካም ነው ስለዚህ አንዳንድ በጣም ትልቅ አስፈላጊ የሆነ ጉዳዮች በጣም የትዳር አጋራችን በደከመበት ጊዜ ባናደርግ በጣም ጥሩ ነው ሁኔታዎችን ማየት አለብን በጣም በደከመበት ጊዜ ወይ በጣም በደከመችበት ጊዜ ማድረግ በጣም ጥሩ አይደለም ስለዚህ ድካምን ማየት አለብን ቢያስባ ድካም እንዳናዳመጥ ያደርገናል ሁለተኛ ሁሉ ጊዜ ያው እንግዲህ ኮሙኒኬሽን እና ክርክር በጣም ይለያያሉ በእያምላሉ ነው በግሌ አርጊመንት አንዳንድ ጊዜ በቃ ዋናው አላማው ምንድነው ዊን ለማድረግ ነው በቃ ለማሸነፍ ነው ለዚህ ነው አንዳንድ በእንግሊዝኛ you can win an argument የሚባለው ግን hardly win a person ምን ማለት ነው ኦሬዲ ሰውየውን ማሳመን ወይ ደግሞ ማሸነፍ በሐሳብ በቃ ገብቶት ማሸነፍ ሌላ ጉዳይ ነው በክርክር ማሸነፍ ደግሞ ሌላ ጉዳይ ነው ስለዚህ ክርክር በሚሆንበት ጊዜ ሰው የሚያዳምጠው ሊገባው አይደለም የሚያዳምጠው on the እንደገና ዲፌንድ ለማድረግ እንደገና ለመከላከል ነው ከዛ በኋላ ተከታክሎ ደግሞ እንደገና ካውንተር ኦፌንሲቭ እንደገና ጸረ ማጥቃት ለማድረግ ነው ነገሮችን የሚያደርገው በእንደዚህ አይነት አቲቲዩድ ማዳመጥ አያስፈልግም ማዳመጥ ሌላ ነው እንመጣበታለን ስለዚህ ሁሉ ጊዜ ተከላካይነት በጣም አስፈልጊ ያ ጥሩ አይደለም ተከላካይ ሆኖ ማዳመጥ እንደዚህ ያለኝናል እንደዚህ ያለችኝ አይደለ እኔ ደግሞ እንደዚህ ብለ መልስ ለማዘጋጀት ለመራራት መሆን አይደለም ስለዚህ ማዳመጥ ታዲያ ማለት ምን ማለት ነው እንግዲህ ስናዳምጥ እውነት ለመናገር ያክል ሁሉ ነገራችን በስራ ላይ መዋል አለበት እናዳምጥ ጆሮአችን ብቻ አይደለም ማዳመጥ ያለበት አይናችንንም ማየት መቻል አለበት አይ ኮንታክት ማየት መቻል አለበት አሁን በዚህ በምድር ነው የሚባለው በተግባቦት ዙሪያ ኮሙኒኬሽን በሚነርበት ቨርባል እና ናን ቨርባል የምንለው ነገር አለ ቨርባል ኮሙኒኬሽን እና ናን ቨርባል ኮሙኒኬሽን አሁን ይሄ ቨርባል የምንለው የቃላት ነው አንዳንድ ሰው አለ አሁን ደህና ነኝ ይላል ደህና ነኝ ቃሉ ደህና ነኝ ነው ይላል ግን ደህና እንዳልሆነ ይታያቸዋል ደህናማ አይደለህም ደህናማ አይደለሽም የሆነ ነገርማ ሆነዋል ለምንድን ነው እዛ ያልከው ቃሉን ስለሰማው ቃሉን የሰማው ቃል ደህና ነኝ ነው ነገር ግን አይኔ ደግሞ አይቷል ደህና እንዳልሆነ ተመልክታ ስለዚህ ናን ቨርባል ኮሙኒኬሽን የምንለው በጣም ኢምፖርታንት ነው ሁ አስፈልጊ ነው ሁሉ ነገርን ማየት በጣም አስፈልጊ ነው አይን ማየት ሁኔታዎችን መመልከት ድምጹን መስማት ከቃላቱ በስተጀርባ ያለውን ይሄ ቶኑን ማየት መስማት ማለት ጴጥሮስ ለክርስቶስ ኢየሱስ እኔ ኃጢያተኛ ነኝ ከእኔ ራቅ ሲለው እነት ክርስቶስ ከሱ እንዲርቅ ፈልጎ ይመስላችኋል ወይስ የተሰማውን ስሜት ነበር እዛ ቦታ ላይ እየገለጸ ያለው ስለዚህ ከቃላት በስተጀርባ ያሉት ነገሮች ሁሉ ማዳመጥ መቻል አለብን ማየት መቻል አለብን መረዳት ወደ ሌላው ሰው ህይወት መግባት አለብን ማዳመጥ ማለት እሱ ነው እንዲያውም አንዳንድ ጊዜ ይሄ መግባባት የምንለው ይሄ ተግባቦት የምንለው ነገር ላይ መግባት የሚል ቃል ያለ ይመስለኛል ከውስጥ በጣም ደስ ይለኛል አንዳንድ ቃላቶች በቃ ዝም ስዕላዊ ናቸው ይገልጻሉ ተግባቦትም እንደዛ ይመስለኛል ይሄ መግባባት የሚለው ገባህ ስትለው መግባት ማለት እኮ ነውና እኔ ገባሁ እንደማለት ነው ባንተ ህይወት ውስጥ ገባሁ ተረዳኸኝ አስተዋልከኝ ስለዚህ ማዳመጥ የራሳችንን ነገር ትተን
بقى كل أنت ناتشين بقى عند سو هيوت لاي أتقول تبى مستت يا سو وده هيوت ناتشين اللي بقى ما أدرك ما كان مالتهم بهلا قان قان عند عند جزء empathy يميبال يا إنجليزية قال عليه كسيمpathy كempathy كempathy ما بقى عند سو أما مجبات مالتهم سو يو إن ده تسمعوا سمعات مالتنا سو يو إن ده تسمعوا ندسمع ما ترك ما تنو. إيه بيانس بيانس فراج إنداتون يا درجال. جاجمنتال إنداتون يا درجال. ما دامت مالت يهنو. ما سمعت مالت يهنو. عندما سمعت رقمه ما استسدنا قليلا. عندنا نجيب بدم بارغوسو سلاس توالة بيجا. هاليلويا ترى الله بيت عم تدسد الله الرف ترى الله. بك أيه نبر ميفلقه سو كله مس مستوال نميفلقه. سأزي بتدار وست عندن عندن مستواله راسو بك تلك تلك بركة نامفتهن. نا سنة دمت كك علات برا يالون نجروشين موسد مهرات بيت عم أسفلقينه. كذا وحلا من النادر قالني لالو ما درا قال بن بلو ينقرالو. የሚያዳምጥ ነው ሳይድ ደሞ እንግዲህ የሚናገረው ሳይድ the I statement ይጠቀማል የሚሰማው ተቀባዩ ሳይድ ደግሞ ያለው በዛ ተቀባዩ ወገን ደግሞ ምንድነው የሚያደርገው the you statement ይጠቀማል the anti statement ምን ማለት ነው እንዳዳመጠው ለመረዳት አሃ አንተ እያልከኝ ያለው ባጭሩ እንደዚህ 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 ነው أنت يالكين يالو اندزي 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 نو يهي دا يا أنت ويدومو يا أنت statement ما هاته ينو انجدي دا يو statement أنت يالشين يالشو اندزي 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 نو كذا بدن بكا قبه عون يالكو تيالوهوت اندزي نو بلو يا لاكيو وي تناغاريو دسي لو المعاتنو دقنا دقمو آي بريلا منگر كاستوالكو آي دلم آي دلم آي دلم أهونم نقلت اللي بلو ይናገራል ከዛ በኋላ ወደ መግባባትና ወደ መረዳዳት ይገባሉ ማለት ነው ስለዚህ በመጨረሻ ሶስተኛው በተግባቦት ላይ የሚመጣው ነገር ቢሆን ምንድነው መግባባት ማለት ነው በቃ ይናገራል ይደምጣል ከዛ በኋላ ደግሞ ምን አለ መግባባት የሚባለው ነገር ይመጣል ማለት ነው መግባባት የሚባለው ነገር ይመጣል ግሪ በመጽሐፍ ቅዱሳችን እንኳን ይደን ስመለከታል በእኛና በእግዚአብሔር መካከለ ያለው ግንኙነት ይሄ ነው ጸሎት በኮሙኒኬሽን የሚመስለውም ከዚህ ተነሳ ነው ጸሎት ብዙ ጊዜ እኛ የሚመስለን በቃ መናገሪያ መንገድ ብቻ አድርገን ነው የምናስበው በቃ ያው ማናን ጊዜ የመናገሪያ መንገድ ብቻ ሳይሆን እንግዲህ ጓደኝነት ከተባለ ትደናነቃለህ ሐሳብህን ትከላለጻለህ እንጂ ሁሉ ጊዜ ጓደኝነት እኮ ማለት የስጠኝ ያድርግልኝ ነገር አይደለም በቃ በጣም ሁለት ስብእናዎች መገናኘት ማለት ነው በአባታችን ሆይ ጸሎት እንኳን ሄደን سنመረከሳለ እንግዲህ ብዙ ፓርቱ እግዚአብሔር ተኮር ሆኖ ነው የምንመረከተው ሰው ተኮር ደግሞ ሌላ ትንሽ ፓርቲ ይዞ ነው የምንመረከተው ደግሞ በጣም አስፈላጊ የሆኑ ጸሎቶች የጥበቃ የለጥለት እንጀራ የምህረት እነዚህ ሶስት ነገሮች በጣም አስፈላጊዎች ስለሆኑ ነው እንግዲህ ወደ ፈተና መታገባን ያው ጥበቃ ለሰው ልጅ ያስፈልጋል ከዛም አልፎ ተርፎ ደግሞ ይሄ የለት እንጀራችን ስጠን ዛሬ እሱ ደግሞ ያው ሳስተይን ለማድረግ ወታችን ምን ተቀምበት ነው ደግሞ ይቀርበለን ያው ምህረት በጣም አስፈላጊ ነገሮች ናቸው በተረፈ ግን ሌላው ደግሞ ስንመረከሳለ እግዚአብሔር ተኮር ነው አባታችን ሆይ ነው ስም ይቀደስ መንግስት ትምጣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እና ይሄን ነገር እንኳን ይደን سنመለከት ጸሎት አንዳንድ ጊዜ የኛ ስሜቶቻችን ለእግዚአብሔር ያለን ሐሳባችንን እንገልጽበት ደግሞ በውስጣችን ውስጥ ያለ የተላዩ ድብልቅልቅ ያሉ ነገሮቻችን ከሁኔታዎች የተነሳ سنፈራ ከሁኔታዎች የተነሳ የተተውን ሲመስለን የተወገዝን ሲመስለን ተስፋ ቢስ ይሆን ሲመስለን ረዳት ቢስ ይሆን ሲመስለን سنደሰደም በዛው አንጻር
ተስፋ ስናደርገው በዛ አንጻር በእያንዳንዱ ነገር ከእግዚአብሔር ለእግዚአብሔር ሐሳባችን መግለጽ ማለት ነው ጸሎት አይደል እንዴ እንደዛ ነው ግን እሱ ብቻ አይደለም ደግሞ ማዳመጥ ነው ማለበት በጸሎት ውስጥ ነው ማዳመጥ አለ እኛ ብዙ ጊዜ የምንላት ነገር ብለን ነው የምንጨርሰው እሱንም ማዳመጥ መቻል አለበት ጊዜ መውሰድ መቻል አለበት ለማዳመጥ ብዙ ጊዜ የማዳመጡ ነገር የለንም በቃ የመናገሩ ነገር ነው ያለን በትዳር ውስጥ ደግሞ እንደዛ መሆን መቻል አለበት እነዚህ ሶስት ነገሮች ካሉ ከዛ በኋላ ተግባብቶ መኖር ይቻላል ማለት ነው ሁለት ሰዎች ሳይስማሙ እንዴት ይኖራሉ እንደሚለው እንዴት አድርጎ ማለት ነው ስለዚህ ለዚህ ነው ኮሙኒኬሽን በጣም አስፈላጊ የሆነው በእያንዳንዱ ነገር የምንነጋገር መሆን አለብን የምንናገረው በእውነት መናገር አለብን ከዛ ደግሞ በፍቅር ልንጨምርበት ይገባል በጨውና በጸጋ የተቀመመ መሆን አለበት ዳ አይ ስቴትመንት መጠቀም አለብን ከዛ በኋላ ምን ልናገር ብቻ ሳይሆን እንዴት ልናገር የሚለው ነገር ማሰመቻ አለብን ከዛ በኋላ ስናዳምጥ ደግሞ ከድካም እንዳናዳምጥ ከሚያደርጉ ነገሮች ሁሉ እንግዲህ ኮንሲደር ማድረግ አለብን ስናዳምጥ ተከላካይ ሆነን ግብረ መልስ ለመስጠት ማዳመጥ የለብንም ስናዳምጥ ታዲያ ምንድነው ማድረግ ያለብን ቃላቶቹን ብቻ ሳይሆን ከቃላቶቹ በስተጀርባ ያሉ ስሜቶቻችንን እይታዎቻችንን ሁሉ ነገር አይተን ማዳመጥ መቻል አለብን በመጨረሻ በሱ ጫማ ላይ መቀመጥ መቻል አለብን አንደርስታንድ የሚለውን አንድ ሰው ሲናገረው የሰማሁት ምንድነው አንደርስታንድ ማለት አይ ስታንድ አንደር ዩ በእንግሊዝኛ አይ ስታንድ አንደር ዩ ካንተ ስር እቀመጣለሁ ከዛ በኋላ ነው እንግዲህ አንደርስታንድ አደረኩ የሚባለው ያኔ ትዳራችን በመግባባት የተሞላ ይሆናል እግዚአብሔር ደግሞ ትዳራችንን ይባርካል እንግዲህ በዚህ አንጻር ያለውን የመግባባት ነገሮቻችንን እንድንመዝን እንድናይ እግዚአብሔር ጸጋውን ያብዛልን ተባረኩ